ኦሮሚያ ሰሜን ሸዋ ዞን የወረጃርሶ ወረዳ ነዋሪዎች ከጥንት አባቶቻቸው ሲወርድ ሲዋረድ በመጣው አብሮ የመኖር ብሂል ማህበር ሰርግ ክርስትና ደቦ በመሳሰሉ የማህበረሰቡ ሴቶች አንድ በመሆን የተሳሰሩ ናቸው። እነዚህ የማህበረሰቡ ሴቶች ያከባቢውን ሰው አንድ በማድረግ በሐዘንና በደስታ ጊዜያት አብሮ እንዲቆሙና እንዲሰለፉ በማድረግ እንዲተሳሰሩ አድርጓል። ወረጃርሶ ወረዳ በዳዳ ገብርኤል በተባለው አካባቢ የሚኖሩ የአካባቢው ነዋሪዎችም የነዚህ እሴቶች ተቋዳሾች ናቸው። ሰኔ 19 ቀን 2013 ዓ.ም አቶ ደፋሩ ገብሬና ወዘሮ ደመቁ ለገሰ ቤት የገብርኤል ማህበር ተደግሶ ጽዋ ለሌላ የአካባቢው ማህበርተኛ የሚተላለፍበት ቀን ነበር። ወዘሮ ደመቁ ለገሰ ማህበሩን በማዘጋጀት ከወራት በፊት ደፋ ቀና ሲሉ ሰንብተው ዛሬ ማህበርተኞቻቸውን በመጋበዝ ከባለቤታቸው ከአቶ ደፋሩና ከልጆቻቸው ጋር ወዳውድ ይላሉ። ጠላው ዳቦ ቆሎና እንጀራው እንዳስፈላጊነቱ ለማህበርተኛ ቀርቦ ሁሉም የወጌወጉን ይያወራ ያቶ ደፋሩና የወይዘሮ ደመቁ ቤት በማህበሩ ድምተኞች ሞቅ ደመቅ ብሎ አለ። ወይዘሮ ደመቁና አቶ ደፋሩ እየዞሩ ብሉ ጠጡ ይያሉ የማህበሩ ድምተኞችን የተጠሩ ጎረቤቶችንና ቅርብ ዘመዶቻቸውን ይጋብዛሉ። አንዳንድ የማህበሩ ድምተኞች በሞቅታ ያወራሉ። ሴቶች ስለ ገበያ፣ ስለ ወፍጮ፣ ስለ ቀዮ ማህበር በሌላ አቅጣጫ ይወያያሉ። ህፃናት በግቢ ውስጥ ውርውር ይያሉ ግቢውን አድምቀውታል። የቆሎ ተማሪዎችም ከግቢው ፍንጥር ያለው ድንጋይ ላይ ቁጥጥ ብለው የሚሰጣቸውን ምግብ እየተጠባበቁ ናቸው። በዚህ ቀን ለቆሎ ተማሪዎቹ ከተዘጋጀው ምግብ በየአይነቱ ከማህበርተኛውና ከተጠሪው ድምተኛ እኩል ይሰጣቸዋል። የቆሎ ተማሪዎቹም የቻሉትን ያህል በልተው ከጠላውም ጠጥተው የተራረፈውን በኮፊዳቸው ከተው ጠላውንም በኮዳቸው ቀርተው አመስግነው ወደ ጎጃቸው ያቀናሉ። በአቶ ደፋሩና በወይዘሮ ደመቁ ቤት በዚህ አኳኋን እየተበላና እየተጠጣ ማምሻው ላይ ከቅርብ ዘመዶችና ጎረቤቶች በስተቀር ማህበርተኛው በቀጣይ ወር ለመገናኘት ተቀጣጥረው ማነሽ ባለሳምንት ላስጠምድሽ በ16 እያለ ለቀጣይ ወር ማህበር ቤት ጽዋውን ይዞ ተነስቶ ይሄዳል። ቀሪው ግን እየበላ እየጠጣ ማምሻውን እዚያው ያሳልፋል። በነጋታው የቅርብ ጎረቤቶች የተራረፈውን ለመቅመስ ባመቻቸው ብቅ ብለው ከድግሱ ማግስት መገኘታቸው የተለመደ ነው። ከዚህ ሁሉ የተራረፈው ደግሞ እንዳይባክን በድርቆሽ መልክ በፀሐይ ላይ ይሰጣል። ፀሐይ ላይ የተሰጠው የተራረፈ ምግብ በውሾች በድመቶችና ዶሮዎች እንዳይበላሽ ከቤቱ ውስጥ ለአንድ ቀን ጠባቂ ይመደባል። የተሰጠው የተራረፈ ምግብ በፀሐይ ሙቀት ውሽሽ ብሎ ሲደርቅ በሙቀጫ ይወቀጥና ተመልሶ ለምግብነት ያገለግላል። ወዘሩ ደመቁም ከማህበሩ የተራረፈውን ምግብ ፀሐይ ላይ አስጥተው ድርቆሽ አደረጉት። በነጋታውም የደረቀውን ምግብ በሁለተኛው ቀን ሰኔ 21 2013 ዓ.ም ለቁርስ ፍርፍር ተሰራ። በዚህ ሰዓት አቶ ደፋሩ ገብሬ የተዘጋጀውን የፍርፍር ቁርስ ሳይመገቡ ቸኩለው ለስብሰባ ከቤት ወጥተው ሄዱ። ባለቤታቸው ወይዘሮ ደመቁም ባለቤታቸው የተዘጋጀውን ድርቆሽ ፍርፍር ሳይመገቡ ቸኩሎ በመሄዳቸው ቅሬታ ቢፈጥርባቸውም ከሁለት የልጅ ልጆቻቸው ጋር ለመመገብ ገበታ ዙሪያ ተቀምጠዋል። ወይዘሮ ደመቁ የ14 ዓመት ሴትና የ3 ዓመት ወንድ የልጅ ልጃቸው ተከሽኖ የበሰለውን የድርቆሽ ፍርፍር መመገብ ጀመሩ። ድንገት ከደቂቃዎች በኋላ የ3 ዓመት ወንድ ልጅ ተዝለፍልፎ ወደቀ። ወይዘሮ ደመቁና የ14 ዓመቷ ልጅም የሚመገቡትን የድርቆሽ ፍርፍር አቋርጠው በድንጋጤ ጮሁ። የ3 ዓመቱ ልጅ ነፍስ ግቢ ነፍስ ውጪ አረፋ እየደፈቀ መፈራገጥ ያዘ። የአካባቢው ሰው ተሰብስቦ የ3 ዓመቱ ልጅ ወደ ጤና ጣቢያ ተላከ። በዚህ ሰዓት ደግሞ ሌላ አስደንጋጭ ነገር ተከሰተ። የ14 ዓመቷ ልጅና ወይዘሮ ደመቁ በተመሳሳይ ሁኔታ አረፋ እየደፈቁ ወደቁ። በአካባቢው ሌላ ጩኸት፣ ሌላ ግርግርና ሌላ ሁካታ። ወይዘሮ ደመቁና የ14 ዓመቷ ልጅ አረፋ እየደፈቁ ይቺን ዓለም ተሰናበቱ። ከሰዓታት በኋላም ህይወቱን ለማትረፍ ወደ ጤና ጣቢያ የተላከው የ3 ዓመት ልጅም ሳይሳካ ህይወቱ አለፈ። የበዳዳ ገብርኤል ነዋሪዎች በሁኔታው ተደነገጡ። ፖሊስ በደረሰው ጥቆማ መሰረትም በፍጥነት ደርሶ የድርቆሽ ፍርፍሩን በቁጥጥር ስር አዋለ። ፖሊስ የድርቆሽ መመረዙን ያረጋገጠው በግቢው ውስጥ ያሉ ውሾችና ድመቶች በተመሳሳይ ሁኔታ ህይወታቸው በማለፉ ነበር። ፖሊስ ማንኛውም ማስረጃ በትክክለኛ መንገድ ሳይንሳዊ በሆነ ምርመራ መረጋገጥ እንዳለበት ስለሚያምን የድርቆሹን ፍርፍር በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እንዲመረመር አደረገ። የሟቾቹን አስከሬን ለምርመራ ወደ አቤት ሆስፒታል መላኩን ረዳት ኢንስፔክተር ታምሮ ባይሳ የወረጃርሶ ወረዳ ፖሊስ ጽሕፈት ቤት ኃላፊ ተናግረዋል። በዚያ ሰዓት የቤተሰቡ ዘመድ የሆነች አንድ ግለሰብና የአካባቢው ነዋሪ የሆነ ሰው በቁጥጥር ስር ውለዋል የሚሉት ረዳት ኢንስፔክተር ታምሩ ባይሳ እጅግ የሚገርመው በማህበሩ ድግስ ለተም ሆነ በነጋታው ከታደሙ ሰዎች መካከል የታመመና የተጎዳ ሰው አለመኖሩ በማግስቱ የተዘጋጀው ፍርፍር ብቻ የተመገቡ የዚህ ሰለባ መሆናቸው ነገሩን እንቆቁልሽ ቢያደርገውም የግድ የድርቆሹን ፍርፍርና የአስከሬን ምርመራ መጠበቅ ግድ ነው ብለዋል። የድርቆሹ መዘዝ ሲመዘዝ ሌላ ነገር መምዘዙ ግን አይቀርም። ፖሊስም ለዚህ ተግቶ ይሰራል። ራት ተመልካቾቻችን ታሪኩን ያገኘነው ከፖሊስና እርምጃው ጋዜጣ ላይ ነው።